ተቀበል አስለቅቀት ይገባል በኃይላችሁና በአቅማችሁ ወሄይ በጽድቃችሁ አይደለም ትላንት ለአባቶች አተናገርኩት ኪዳን አለኝ ያለ ይናገራል ለአብርሃም ለይስሐቅ ለያዕቆብ የተናገርኩት ኪዳን አለ በአንተ ያ ኪዳኑ መታሰቢያ እንዲሆንልህ ይሄን ዛሬ አደርጋለሁ በርግጥ ከማነ በርግጥ አቅም የለም በአንተ ወኛ ግን ኪዳኑን አስባለሁ ንገርልኝ አስጨንቂያት እንዲያርገ አጠፋታለሁ ስለ የቆዩት አፍቶ ይጠብቃሉ አሜን ለቀበል አስለቅቀት ይገባል አሜን ፈጥነ ታጠፋል አሜን ለስሙ ታላቅ የሆኑትም ለስሙ የበረቱትም ለስሙ አስፈሪ የሆኑትን ስፍራ ያዙት ታጠፋል አላቅም ያለ ቦታ ቦታ ያዘ ሁሉ ይለቃል ባሉ መጻፍ ያዛችሁ ሰዎች ከእኔ ጋር ይሄንን ቦታ አብረና ያያለን ኦሪት ዘዳግም ምዕራፍ 9 ከቁጥር 1 እስከ 3 ያለው ቦታ አብረና ያያለን በዚህ ቦታ ላይ የእግዚአብሔር ቃል እንዲህ ይላል የጌታችን ኢየሱስ ቃል በኢየሱስ ስም አነባል እስራኤል ሆይ ስማ ከእናንተ የበለጡትና የበረቱትን አዛብ እስከ ሰማይ የደርሶ የተመሸጉትን ታላላቆች ከተሞችም ለማውረስ ትገባው ዘንድ ዛሬ ዮርዳኖስን ተሻገር ትሻገራለህ እናንተም የማታቋቸው ስለ እርሱ በኤናቅ ልጆች ፊት መቆም ማን ይችላል ሲባል የሰማይ የስሙ ታላቅና ረጅም ህዝብ ኤናቅ ልጆችም ናቸው አምላካቸው እግዚአብሔር እንደሚባል አይሳት ሆኖ በፊታችሁ እንዳልፍ ዛሬ ወቁ እርሱ ያጠፋል በፊትም ያዋርዳችኋል እግዚአብሔር እንደተናገረው እና እናንተ ታሳድዳላችሁ ፈጥናችሁ ምን ታረጋላችሁ ታጠፋላችሁ አሜን በል አሜን እደግማለሁ በጻፉ ኢየሱስ ጌታ ነው እስራኤል ሆይ ስማ ከእናንተ የበለጡትና የበረቱትን አዛብን እስከ ሰማይ ድረስ የተመሸጉትን ታላላቅ ከተሞችን ለማውረስ ትገቡ ዘንድ ዛሬ ዮርዳኖስን ምን ሆኑ? ያ ዮርዳኖስም እሱ ብቻ አይደለም እናንተም የማታውቋቸው ስለ እርሱም በኤናቅ ልጆች ፊት መቆም ማን ይችላል ሲባል የስሙ ታላቅና ረጅም ህዝብ የኤናቅ ልጆች ናቸው አምላካችሁ እግዚአብሔር እንደሚባል አይሳት ሆኖ በፊታችሁ እንዲያልፍ ዛሬ ወቁ እርሱ ያጠፋችኋል በፊታችሁም ያወርዳችኋል እግዚአብሔር እንደነገረው እናንተ ታሳድዳላችሁ ፈጥናችሁም ታጠፋችኋል ዋና መልእክቴ ነው ፈጥነ ታጠፋለ አሜን ፈጥነ ታጠፋለ አሜን ለስሙ ታላቅ የሆኑትም ለስሙ የበረቱትም ለስሙ አስፈሪ የሆኑትን ስፍራ ያዙት ታጠፋለህ አሜን አጠፋለሁ በልስ ተናገርስ አጠፋለሁ የመጨረሻ ነገር አጠፋለሁ እዚህ ቦታ ላይ ይሄን ቃል ሲናገር ጌታ እንዲያለኝ ነበር እንዲላል ለስሙ ትልቅ የሆኑትን ረጃጅሞች ሰውም ያወሩት ሰዎች ያወራሉ እነሱን ረጃጅም ናቸው የናቅ ልጆችን ማን ይችላል ዝና አላቸው ይወራሉ ይነገራሉ እዛ ከተማ ላይ ታዋቂ ናቸው መድረስ ይችላሉ መደምሰስ ይችላሉ ገንዘብ አላቸው ሀብት አላቸው እውቀት አላቸው ሰውን መያዝ ይችላሉ ማምጣትም ይችላሉ በብዙ ሰረገላ በብዙ ወርቅ በብዙ ብር የተከማቹ ናቸው አስፈሪ ናቸው ነገር ግን እነሱን እናንተ የምታቁ በስማችሁ ነው የምታቁት እንዴት አስፈሪ ናቸው ሲባል ታቃላችሁ ረጅም ናቸው ሲባል ታቃላችሁ አሁን ግን ለረጃጅሞቹ ታትፈሩ ትገባላችሁ ገብታችሁ መተዋ ብቻ አይደለም ታሳድዳላችሁ ማሳደድ ብቻ አይደለም ጨርሳችሁ ታጠፋላችሁ ምን ታረጋላችሁ ጨርሳችሁ ሰማችሁ ጨርሳችሁ ታጠፋላችኋል እንስና ገርለት እስራኤልስ የደከመው
እንደ ወደታ ሲናገር ይላል እኔንም ታደርጉላ ደግሞ በኃይላችሁና በአቅማችሁ ወይ በጽድቃችሁ አይደለም ትላንት ለአባቶች አተናገርኩት ኪዳን አለኝ ያለ ይናገራል ለአብርሃም ለይስሐቅ ለያዕቆብ የተናገርኩት ኪዳን አለ በአንተ ያ ኪዳኑ መታሰቢያ እንዲሆንልህ ይሄንን ዛሬ አደርጋለሁ በርግጥ ከማነ በርግጥ አቅም የለም በአንተ ወኛ ግን ኪዳኑን አስባለሁ አዳና ማሃዳስ ሲበነ ሆኖ በልሲ እግዚአብሔር በልሲ ስለ ኪዳኑ ይነሳል አሜን ነው ካንተ የበለጡትን የበረቱትን ማጥፋት ይችላል በጽድቅ አይደለም በቅድስና አይደለም መልካም በመስራት አይደለም እሺ ከዚህ በፊት በአንተ ላይ ቃል አለብኝ ወይኔ ሚሰማ ሰው ካለ አላውቅም ይሄንን ትንብታዊ መልእክት በዛሬ ቀን ለትንብት ልናገር መጥቻለሁ ደካማ ሊሆን ትችላለህ አቅም ላይኖር ይችላል ሰዎቹ በአንተ ላይ የተለያየ እይታ ሊኖራቸው ይችላል መልእክት አለኝ ለኔ የተለያየ የራስህ ህይወት ድክመት ሊኖር ይችላል አንድ ነገር ግን ይታየኛል በአንተ ላይ ስለተገባው ቃል በፊት ለፊት ላይ አስፈሪ በነበረው ጉዳይ ላይ የአምላክህን እጅ ማየት ጀምራለህ እኚ ከፋርግና የአምላክህን እጅ አያለሁ ተናገር የአምላክህን እጅ አያለሁ የእግዚአብሔርን ክንድ አያለሁ አሜን ነው ወይ ካንተ የበረቱትና የበለጡትን እስከ ሰማይ የመሸጉትን ትልቅ የሆኑትን ስፍራ ያዙትን ማምጣት ትችላለህ እኔ ብሎ ሲያወሩት አዎ ነገር ግን እነሱ አጠተኞች ስለሆኑ እናንተ ጻድቅ ስለሆናችሁ አይደለም አለ በርግጥ ትላንትና አልሰማችሁኝም እየታዘዛችሁ አልነበረም ብዙ ስታጠፉ ነበራችሁ ብዙ ስትበድሉ ነበራችሁ ዛሬ ግን አለ እንደ ምህረት ባለ ጠግነት ማን አለ ከኔ ጋር የምህረቱ ባለ ጠግነት ያገኘው ሰው ይላል ዛሬ ግን አለ እንደ ምህረቱ ባለ ጠግነት ካንቺ ጋር ደካማ የሆንኩ ካንተ ጋር ሆኜ በስማቸው ግን በሰው ዘንድ ግን መጎስ ያገኙትን ስፍራ ያዙትን የምታጠፋበት አቅም ይሰጥልሃል አሁንዲ ይሆናል አንተ ከእግዚአብሔር ዘንድ መጎስ ላገኘክ አስፈሪ ነው የሚባሉትን እነዚያ ምናምን ተናቸው ይሄ ይታየኛል አንዳንድ ሰው እንዲህ ሲሆን ይታየኛል ካሁን በኋላ በሄደበት ቦታ ሁሉ አስፈሪውን ያሳያል አስፈሪ ነው ብለህ በፈራው ጉዳይ ላይ አስፈሪውን ታሳያለህ የተረዳ ሰው አለ ይቃል ስብከተን የሰማ ሰው አለ ንግግር የተሰማ ሰው አለ እንዲህ በለው አስፈሪዎች የበልስ ካሁን በኋላ ከፊቴ ፈርቶ ሸሹ አሜን ነው እንዲህ በለው ሲያስፈራሩኝ በልስ የነበሩ ካሁን በኋላ ራሳቸው ፈርቶ ጠፉ ተናገር ፈርቶ ጠፉ ለዛ ወለታችን ነገር እንዲላል አምላካችሁ እግዚአብሔር እንደሚባል አይሳት ከፊታችሁ ይወጣልና ኦ ኦ ኦ ኦ ኦ እንዴት እንደሚባል አይሳት ከት ይወጣል አላኪያና ማና ካራባሃዳስ ካጨበጨብክ ለእግዚአብሔር ክብር አጨብጭብለት አምላካችሁ እግዚአብሔር እንደሚባል አይሳት ከፊታችሁ ሲይወጣል በልስ እንድትናገሩ ፈልጋለሁ ሲይወጣል ዲገምና እስቲ አምላካይ በልስ እግዚአብሔር በልስ እንደሚባል አይሳት ከፊቴ ይወጣል ተናገር እኔ በልስ እጀምራለሁ እፈጽማለሁ አሜን ነው ወይ ግን ምትፈጽመው በአቅም በብርታት በጉልበት በጸጋ ባለው በተሰጠልህ ነገር አይደለም በተደረገልህ በምህረቱ መጠን በክዳኑ ቃል አስፈሪ የነበረ ሁላ ጨርሰ ታጠፋለ አሜን ነው እንዴ ባለው ጨርሽ ያጠፋለሁ ተናገር ጨርሽ ያጠፋለሁ የመጨረሻ ነገር ጨርሽ ያጠፋለሁ
ካሁን በኋላ የሚያስደነግጠኝ ራሱ ደነገጠ የሚያስፈራኝ በልሲ ራሱ ፈራ አለንጌታ አለንጌታ ለሚሰማ ሰው ከልብ ለሚቀበል ሰው ተጠምቶ ለመጣ ሰው እግዚአብሔር እንዲህ ብሏል ከዚህ ስትያስ ሲያስፈራ የነበረ ፈርታ የነበርከው ጉዳይ ከዚህ ስትያ ተነቅሎ ታገኛል አሜን ስማ ዝና ሰምተ የሆነ ነገር እንደዚህ አድርጓል እንደዚህ ሆኗል እንደዚህ ሲሆን እናቃለን ብለ ፈርተ በመጣው ጉዳይ እደግን ትጫማለ አሜን ሄደግን ትቆማለ አሜን ሄደግን በሱ ላይ ትቆማለ እንዴ ባለስ አምላኬ በልስ እንደ ባለ ጠግነት እንደሚባል አይሳት ከፊታ በልስ ወጥዋለ እዛ ነው መጻፍ ስናገር ሳባሪ እግዚአብሔር ከፊታችሁ ቀድሞአልና ይላል አሜን ነው ወይ ምክንያቱም ሳባሪው ቀድሞአል ከተባረ በፊለፊቱ ለሚቆም የለም ማታ እንዲህ ያልኩ ነበር የእግዚአብሔርን ባለ ጠግነቱ ስታስቡ እንዴት ነው ያልኩ ነበር የእግዚአብሔር ታኛ ከትል ችግሩ እንደው ካለው ነገር ታላቅነት ይልቅ በእኛ ለተጠራው የእግዚአብሔር ታላቅነት ይበልጣል አሜን ነው እኛ የምናየው ነገር ምናልባት ሊያስፈራን ይችላል በእኛ ለተጠራው ስም ግን ከስም ሁሉ ይበልጣል አሜን ላንተ ሰው ልናገርለት ከስም ሁሉ የሚበልጠው ስም አንቺና አንተን ይመራል አሜን እርግጠኛውን ከስም ሁሉ የሚበልጠው ስም ካሁን በኋላ ወደ ታየልህ ቦታ ያደርሳል አሜን ከስም ሁሉ የሚበልጠው ስም እንደሚባል ሐሳብ ከፊት ይወጥልሃል አሜን ሲወጣልኛል በዚህ ስም እንደሚባል ሐሳብ ከፊት ይወጣልኝ አሜን ነው ወይ አሜን ነው የምታየኝ ካሁኑ ደቂቃ ጀምረ የምትደክምበት አቅም ሳይሆን የተቀበልከው የምትበረታበት የምታለክስበት ሳይሆን የምትስቅበት የምታዝንበት ሳይሆን በእግዚአብሔር የምትኮራበት ይህ አቅም ካሁን በኋላ አንተን ያስቀጥላል አሜን ነው አሜን ከዚህ በኋላ በልሽ አልፈራም ድገምና ከዚህ በኋላ አልሰጋም አምላኬ በልሽ እንደምባል አይሳት ከፊት ቀድሞአል አሜን ካልክ ይሁንልም እንዴላ አምላኩም ላል እግዚአብሔር እንደምባል አይሳት ሆኖ እንዴት በፊት ምን ይሆናል እንዲያልፍ ዛሬ ምን ሆኑ እወቅ እንደምባል አይሳት ከፊት እንደሚወጣ እወቅ እንደዛ ካለባል እርሱ ምን ያደርጋቸዋል ምን ያደርጋል ሲተናገርስ ምን ያደርጋል ሲያጥ በልስ ድገምና ያጠፋቸዋል አሜን ነው ወይ ከዛ በኋላ ምን ይላል በፊቱ ምን ይሆናል ያዋርዳቸዋል አሜን ነው ወይ ዝናቸው ሰምተ ፈራው ነው ጌታ እየተናገረ ያለው አንድ ለስናገር እንዲላል አምላ እስራኤል ሆይ ካሌብ በኋላ ስማ ከእናንተ በለጡትና ምን ይሆኑትን የበረቱት ከተባለ ወርድ የበረቱት ናቸው የጠነከሩ እንግዲህ አስቡ ካንተ የበለጡትና የበረቱትን ካሌብ በኋላ እስከ ይጃለ እስከ ሰፈር አለ እስከ መንደር አለ እስከ ሆነ ቦታ አለ አላለ ምን አለ ምን ይሆኑትን እየተናገረ ያለው ትሻገራለህ ነው እኮ የበረቱትን ለማጥፋት አዎ ለመደምሰስ አዎ ስፍራዬ ለማውሰድ አዎ የኔ የሆነ ነገር ለመቀበል አዎ አስፈሪውን አጠፍቼ አዎ እምነት ይሰማኛል ልቤ ለሚሞላ ኩራት ይሰማኛል ማነው እምነት የሚሰማ ሰው ከምታየው ነገር የበለጠ እኮ እየተናገረ ያለው የበረቱትን የጠነከሩትም አስፈሪዎችን የሚታጠፋበት ኃይል ይሰጣሉ ብሎ ስናገር ለደለ ልቤ ለሚሞላ እምነት አለኝ ምክንያቱም የምችል አምላክ ነው ትላንትና ፋሮንና ፋሮንን ሰረገለውን ባህር የሰጠመ አስፈሪ ናቸው ሲባል የነበሩትን በተናናሾች ሆኖ ሲያዋርድ ቆየ ያክንዱ ደግሞ ዛሬ ከፕሮፌት ሉቃስ ጋር እንዲላል ካንተ ጋር ሆኜ የበረቱትን ስፍራ ያዙትን ትልቅን አይስሉ የቆዩትን አስለቅቃለሁ እሺ ለአንድ ሰው ልናገርለት ለሚሰማ ሰው መጨረሻ ልናገርለት ለሚቀበል ሰው ከልብ ለሚቀበል ሰው የኔ መልእክት አስለቅቀህ ትገባለህ አሜን
تقبل أسلكك تقبل لا تصوروا لا ندل لنقر لي جيت عك زابر مسكرينه أسلكك تقبل سكا أجانا مراتيانا أنا متاعي أسلكك تورسالي أتقال لكم بانتي مكنات يما إليك إليك سمي لا يتطرى سمال بانت لا يتطرى يوني حيد علم بانت لا يتجمر يوني كبر علم علاكم أسلكك تورسال أتقال يالله سو ودي جوروت أقابل ناندي بلو أسلكك تورسال تناغر أسلكك تورسال تناغر أسلكك تورسال جزم تولى هالي امين نووي لامن الاند سو يهون الليت امين نو اصلك كتور سالي تبالو يهون شفاف يالوت بدن بمائر رامدوت ايدلم يدك موت ايدلم اقيم الالاتشو قلبت الالاتشو ايدلم ميبل توتين ميسفروتين سلمي جبا انت نجري تايانيا لانت سو ونسلمي جبا تبلو ميدرك يوني كبري تايانيا اجانا كيامانا صوفاديانا صف يوني انت سو بلتا بكوسكتو سكتو اندس بسلمي جبا اني بدك جارجنا سلمي جبا انبلس مكناتم انت يا زابر لجنه بأنت لا تترك دانا لهم عند نجري تاني عند نسو أصلك كوي ورسان بتدارا تشولا بلجو تشا تشولا ببيتا تشولا بمنجدا تشولا يقوم وانا أصلك كي يانت نجري انت كبل عليهم تكبل نجري انت كبل عليه نجري نيازون أستن كتيزال عند ده بس أفس نجري كلامي ما دو كله بلاه وسبلوس نجري لات كرمنا ندلالو أجو خلنا ما تبي أسمع الأوس بيا ساسو يكذابيرين كأني أسمع كود تالك نتو ناسمع كودنا خلاص ما تاندي زال مثلا عندنا كراسو خلنا وده تاج سياز إياه تيازه يالله بس أم بديه ونسو يو إجلاريلم بكذابير جلنو عندنا كري تاينيال عندنا سياس جنك سيان كراتت يورو نعكر نعكر سيادر كيكويون أملاك إندي زوال أجانا سبحادي كوبراديانا عندي تاينيال أملاكش متو ياغو داون يا مياس جنيكو عندي تاينيال متاينيالو أمين لالي لاند سويهون اللات متاينيالو كلاي ممتو جي كولو بلانو كلاي او كاكزابر زن ممتو جي متاينيالو سنزي اياجو هنو اسي تياسة بلسي لما تيا كبرا هادانا ساكيا ماما بلو سندي بلو سي تيازي ديگا منا بلو تيازي امين نووي قالون يجرسكوني نو بلبلا يالو تسيتو ملكت يجرسكوني نو اكزابير انديلال يبرتوتن مامتات چلال يبرتوتن مسلقك تچلال يبرتوت كاون بوالا بانتلا ايبرتو يبرتوت كاون بوالا بانچلا ايبرتو يبرتوت كاون بولا بانتلا ايبرتو سلازي هينو غبت ماسلكك تچلال امين سلازي مندنو گيتا زاري يتناگرني بتال بكول يمطالين دمس مندنو بتلو اسلكك تورسال امين اطفت تقبلال امين چرا ياول لنگري اچم چاسمي بيرو لا يهون نگرني انداتارغي گلنگرل يسوس يادنال بسرا بوتا لا يهون بمتنور بتا كبابي لا يهون يوني يوني بوتا لا يهون كين سياس جنك يكو يهون انت تاقال عندما نافستم عندما نابنم يوني يكو يهون اون جن اندي تارقال عطفت تقبلال قال لو تالي كسي ستير يانتا نگرين لكو يتبقال تقبل كذي ستين نگر شن لكو يتبقال نگر آشون يزو يتقمت تنقلو يتبقال نگر لي أس جنكيات اندياركي آتفاتالو سريكو يوت
ጠፍቶ ይጠብቃል። አሜን። ንገርልኝ እንዲያርገ ነገሩን አበላሽ ቤቱን ትዳሩን ልጅነቱን ህይወቱን ጤናውን እንዲያርገ ያለው ራሱ ሲጠደው ስፍራ ለቆ ይጠብቃል። አሜን። ተቀበል ስፍራ ለቆ ይጠብቃል። ተቀበል ስፍራ ለቆ ይጠብቃል። እንዴ ባለው ስፍራዬን ለቆ ይጠብቃል። ተናገር ስፍራዬን ለቆ ይጠብቃል። አሜን ነው ወይ? አሜን። አላቅም ያለ ቦታ ቦታ ያዘ ሁሉ ይለቃል። አሜን። ይታየኛል። ጌታ ምስክርን ያለ ቦታ ቦታ ያዘ ይለቃል። የሱ ያለው ቦታ ያንተን ይዞ ያንቺን ይዞ አንተ ለማስጨነቅ አንቺ ለማስጨነቅ ቤታችሁ ትዳራችሁ ልጆቻችሁ ለማስጨነቅ ተዘጋጀ። አሁን እንዴ ነው የምታየኝ? አምላኬ ሲይዞ ይታየኛል። ያዘ በልስ ያዘ ዮኒ ነገር ያያሉና ሲተያዘ በልስ ያዘ ሲተናገር ሲተያዘ በልስ ያዘ አላቅ ያንድ ሰው ነገር ይዞ የቆየ አሁን ራሱ ተያዘ። አሜን። ራሱ ተያዘ። አሜን። ቀኝ ከፈር ግን ዮኒ ነገር ያንተ ነገር ይዞ አለ አይደለ? ዮኒ የተያዘብ ነገር አለ አይደለ? ዮኒ የተያዘ የቆየብ ነገር አለ አይደለ? በህይወት ላይ በቤት ላይ በአግሎት በተለያየ ቦታዎች ላይ ዮኒ ዮኒ ቦታዎች ላይ ዮኒ የተያዘብ ነገር አለ አይደለ? ቀኝ ከፈር ግን እንዴ በልስ ነገርን ያዘ በልስ ዋናው በልስ ራሱ በልስ ተያዘ በልስ ሲተያዘ በልስ የመጨረሻ ተያዘ በልስ። ስለዚህ እንዴት ላለ ካሁን በኋላ የእግዚአብሔርን ክንድ ማየት ጀምራል። አሜን። እግዚአብሔር እንደሚባላ አይሳት ከፊት ቀድሟል። አሜን። ከፈለክ ማውጣት ይችላል። አሜን። ከፈለክ አሁን ወተ ማየት ይችላል። አሜን። ግን እግዚአብሔር እንዴ ብሏል ከፊት ይቀድማል። አሜን። ተራሮችን ነው ለሜዳ አደርጋለሁ። አሜን። በሚጠድበት ቦታ ሁሉ አቅሙን ታያለ። አሜን። ኃይሉን ታያለ። አባትነቱን ታያለ። የእግዚአብሔርን ክንድን ታያለ። አላቅም አንድ ሰው እግዚአብሔር ካዋራ ያነሳል። አሜን ነው ወይ? ስካዋራ በልስም ከተጣልኩበት ስፍራ አነሳኝ። ተናገር አነሳኝ። አሜን ነው ወይ? ትንብት ልናገርልህ መልእክት ልናገር ጌታ ያለኝ ልንገርልህ ለቤታችሁ ለህይወታችሁ ለአገልግሎታችሁ የሆነ አንድ መልእክት ልንገርልህ እግዚአብሔር የምናገረው ላውራልህ ካሁኑ ደቂቃ ጀምሮ ሊያጠፋ የተዘጋጀ ራሱ ጠፍቷል። ካሁኑ ደቂቃ ጀምሮ ሊያስጨንቅ የተዘጋጀ ራሱ ተያዘ። ካሁን ደቂቃ ጀምሮ በሪ ላይ የቆመ ራሱ ተነቀለ። እንዴ በለስ ራሱ ተነቀለ። ስነገረን በልስ ቤተን በልስ ሊያጠፋ የተዘጋ ራሱ ተነቀለ። አሜን ነው። እንዴ ይሆናል ካሁን ደቂቃ ጀምሮ የበረቱትን እንደኙ የከበዱትን እናኝ ቦታና ያንተ የሆነ ስፍራ ለማስለቀቅና እንዲሁም ፈርተ ደግሞ ያንተ ነበረው ኢየሱስ ጌታ ነው። አሜን። ትቻለሁ። ኢየሱስ ጌታ ነው። አሜን። ግን ያንተ የነበረው ፈርተ የታውቀው ነገር ትቀበላለህ። አሜን። ያንተ የነበረው ነገር ፈርተ የታውቁኝ ትቀበላለህ። አሜን። እንዲለኛል ጌታ። ሲየነ የነበረው በልስ ፈርቼ የታውቁኝ አሁን ይቀበላለሁ። አሜን። ሲየነ የነበረኝ ፈሪቼ የታውኩኝ ያ ጉዳይ አሁን ይዛሎ ይስማል። ቀኛሽን ከፈርጉና አሁን ይዛሎ ተናገር። አሁን ይዛሎ አሁን ይዛሎ ከዚህ በኋላ የነ ነገር በልስ ተለቀቀ በልስ ተናገር። ተለቀቀ ያስጨነቀኝ በልስ ያስለቀሰኝ በልስ ይስማል። ይዘጋላችሁ ስንት መግናን ተቀኛችሁ ከፈርኩና ከጋር ነዚህ ካሁን በኋላ ፈሪቼ በልስ አለቀም ስፍራዬን በልስ ለቅቄ በልስ አልሄድም። እግዚአብሔር በልስ ከእኔ ጋር ነው። ከፊት ቀድሟል። ፍራታ አይሆንልኝም። አሜን ነው። ታምናላችሁ? ይሄው እግዚአብሔር ምስክር ነው። በዛ ቦታ ላይ ባየንበት ቦታ ላይ ታላላቆች ይላል የረዛዝሙት ረጅሞቹ ከዚህ በፊት ብዙዎችን መጥቶ ለመዱትን ብዙዎችን አስለቅቆ ቦታዎችን መቀበል የምችሉት እንዴ አለ። ታስለቅቃላችሁ ነው ስናገርለት እንደስ ባለት በኃይላችሁ አይደለም ማለት ወደ ስናየው በኃይላችሁ በአቅማችሁ በጉልበታችሁ አይደለም በቅድስናችሁ አይደለም። እሺ እንዴት ነው በእናንተ ከእናንተ በፊት በእናንተ ዘመን ላይ የተነገረ የእግዚአብሔር ቃልና ማላለ? አሜን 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 አሜን
እንዴት ነው ማን ነው የት ነው የተነገረው? በአብርሃም በይስሐቅ በያዕቆብ ዘመን በእናንተ ላይ የተነገረው ቃል ስላለ እሄንን አድርገ ያሳያል። ተቀበል። አንድ ሰው ይሄ ሆኖለት ባይኑ ያያል። አሜን ነው። እስ ባይኔ ያያል በልሱ ايه تايانيال عندان دي سو يكزابيرين بالا تكنت بيتي لا تكامتو بهيواتو لا تكامتو بتدارو لا بججوچو لا بجمرو سرا لا يكزابيرين بالا تكنت يايال سيرغت ارغي امين بل سلازي ايهدا لو بلسن امين نووي